የኤችአይቪ ኤድስ ስርጭትን ለመቆጣጠር አሁንም መዘናጋት እንደማይገባ የጎንደር ከተማ ነዋሪዎች አሳሰቡ። በከተማዋ የኤችአይቪ ኤድስ ስርጭት 2.8% እንደሚገመት የከተማዋ ጤና መምሪያ መረጃ ያሳያል። መምሪያው የዓለም የጸረ ኤችአይቪ ኤድስ ቀንን ምክንያት በማድረግ ከከተማው ሕብረተሰብ ወኪሎች ጋር ውይይት አካሂዷል። ነዋሪዎቹም ቫይረሱ በመዘናጋት ጉዳት እንዳያደርስ ሙሉ ለሙሉ ለመቆጣጠር ሚናቸውን እንደሚወጡም ተናግረዋል። ይሄ ከሌ ድርሻ ነው፣ ይሄ ያብኮ ድርሻ ነው፣ ይሄ የጤና ጥበቃ ድርሻ ነው ማለት የለብንም። ሁላችን እያንዳንዳችን ህብረተሰቡ የሁላችን ኃላፊነት እስከሆነ ድረስ እህት ወንድሞቻችን መክረን ዘክረን መቀየር መለወጥ ግንዛቤው እንዲኖራቸው ማድረግ አለብን። አብዛኞቻችን ወጣቶች ቢያንስ እንኳን ብዙ ጊዜ የቆየንባቸውን አጋጣሚዎች ወይም ዝም ብለናቸው ያለፍናቸው ጊዜ ምን ያህል ዋጋ እያስከፈሉ እንደሆነ አሁን ላይ የተረዳውበት አጋጣሚ ላይ አለ። አሁን ለወጣቱ ትልቅ ቢያንስ ትኩረት አድርጎ እንዲቀሳቀስ የምፈልገው አብዛኛውን ጊዜ ወጣቱ ላይ ራሱን በማወቅ በተለያዩ ነገሮች ራሱን ጠብቆ ያለውን ያስተሳሰብ ግንዛቤ እንዲቀይር ቢያደርግ በጣም ደስ ይለኛል። በተለይ ለህጻናቶች ህይወት ለማትረፍ ወላጅ እንዳያጡ ለማድረግ ብዙ ትኩረት ብናደርግ ደስ ይለኛል። የጎንደር ከተማ ጤና መምሪያ ምክትል ኃላፊ አቶ ተስፋዬ አደም የኤችአይቪ ኤድስ ስርጭትን በከተማዋ ለመግታት በተለይ ትምህርት ቤቶችን መሰረት ያደረገ የመከላከል ተግባር ትኩረት ተሰጥቶት እንደሚሰራም ተናግረዋል። የስርጭት መጠኑ የሚታየው በከፍተኛ ሁኔታ እዚህ አካባቢ ነው እና እዚህ ላይ ትኩረት አድርጎ ለመስራት የሁሉም የማህበረሰብ ክፍል ግንዛቤ ኑሮት አሁን ያለውን አሳሳቢ ሁኔታ ተረድቶ በጋራ መስራት አስፈላጊ ስለሆነ ነው በዚህ ሁኔታ የተገናኘ ነው እና በከተማችንም የሚታየው እውነታ ይሄ ነው።